ሰላም ውድ የተከበራችሁ የሰገነት ሚዲያ ቤተሰቦች ሁላችሁም በያላችሁበት ሰላማችሁ ይብዛልን። የሰይነሽ ልጅ አብራችሁ ቆይታ ላድርግ። ይሄው ተከስቻለሁ። ከመጀመሪያ እስከ መጨረሻ አብራችሁ እንድትቆዩ በአክብሮት ጋብዛለሁና አዳዲስ የሰገነት ሚዲያ ተከታታይ ተመልካች ካላችሁ ሰብስክራይብ አድርጉና ቤተሰብ ሁኑ። ሰገነቱ ላይ ወጣችሁ አትርፋችሁ ትዝናናላችሁ ዘና ፈታ ትላላችሁ። ነባር አድማጭ ተከታታይ ተመልካቾቻችን ደሞ እንደውትሯችሁ ከዚህ ቀደም እንደምታደርጉት ለወዳጅ ዘመዶቻችሁ ሼር አድርጉላቸውና ሰገነት ሚዲያን ሰብስክራይብ እንዲያደርጉ ጋብዟቸው። እንደናንተው ይደሰታሉ፣ ይማራሉ፣ ቆም ነገር ይጨብጣሉ፣ በጣም ይዝናናሉ። ዛሬ የእውነተኛ ታሪክ ጽሑፍ ነው ይዤላችሁ የመጣሁት። ሐሳቦቻችሁን የኮሜንት መስጫው ላይ አስቀምጡልን። በእያንዳንዱ ፕሮግራም ላይ ላይክ ማድረጉን እንዳትረሱ። የምንለቃቸው ቪዲዮዎች ወዲያው ወዲያው እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ። አብራችሁን ቆዩ። የሳሙኤል መርከብ ደራሲ ተሾመ ገብረስላሴ ተራኪ የሰይነሽ ልጅ አዙሪት የእውነተኛ ታሪኮች መድብል ውስጥ እየተወሰደ የሳሙኤል መርከብ በሰገነት ሚዲያ ብቻ። ያቅጣጫ መሪ አንተው ነህ። ውስጣዊ ኃይልህን ተጠቀም። አንተነትን ባከበርከው መጠን ነው ስኬት። ያለዚያ ግን ኃይልህን ዝገት ይበሏል። ተፈጥሮዊ ብቃትህ ለአገርና ለዓለም የሚተርፍ ከየትኛዎቹም ንጥረ ነገሮች በላይ ነው። ይህን ውድ ብቃትህ ለማይረባ ነገር አሳልፈህ አትስጥ። ውስጥህን ገዝግዞ ከአይረቤ ቦታ ከሚጥል ጨካኝ ጋር ተወዳጅተሃል። በአንድ ነገር ግን እምነት አለኝ፣ የሰው ልጅ ውስጣዊ ብቃት ሁሉንም ነገር ለማሸነፍ የሚያስችል በመሆኑ። ከሻሸመኔ በአደገኛ እጾችና መድኃኒቶች ከተጎዱት ማገገሚያ ተቋም ስወጣ በስሜ በንብረትነት ተመዝግበው ከሚገኙ ጥቂት ዕቃዎች መካከል አንዱ ነበር ደብዳቤው። ፈርምና ውሰድ፣ መልካም ዘመን ያለኝ የተቋሙ ተቆጣጣሪና የተረጆች የቅርብ ረዳት። ይህ ደብዳቤ የዛሬ 3 ዓመት አካባቢ ነበር የደረሰኝ። ያ ጊዜ ለእኔ ነቀፌታና ተማጽኖ እጅግ የበረታበት አስጨናቂ ጊዜ ነበር። ካለውበት ችግር ለመውጣት ጥረት አድርጋለሁ፣ ግን ደግሞ መልሼ ወድቃለሁ፣ በነገሮቼ ሁሉ እሰቀቃለሁ። ከበስተጀርባዬ ሹክሹክታዎች ይከተሉኛል። አባቴ ከክፍለ አገር ድረስ መጥቶ ዘመድ አዝማድ ሰብስቦ አስመክሮኛል። ባንተ ስኬት ነፃ ወጣሁ፣ ባንተ ውድቀት ግን እንዳልሞት እርዳኝ ሲል ተማጽኖኛል። ባለቤቴም ልጆቻችንንና የቀድሞ ጓደኞቻችንን ሰብስባ እያለቀሰች እግሬ ስር ወድቃ ተማጽናኛለች። የልጆቼና ባለቤቴ የስቃይ ሳግ ድምፅ፣ የአረጋዊ አባቴ እምባ፣ የጓደኞቼና የሥራ ባልደረቦቼ ተማጽኖ ፊቴ ድቅን እያሉ የመጀመሪያዋን ቀን መጠጥ አልጠጣውም፣ ከያም አልሰብኩም። ያችን ቀን ሥራ ሳልገባ መኝታዊ ውስጥ መዋልን መረጥኩ። ምክንያቱም ሥራ ከመግባቴ በፊት ጠዋት ላይ የግድ መጠጣት አለብኝ፣ ያለዚያ እጄ ይንቀጠቀጣል፣ ዐይኔ አጠርቶ ማየት ይሳነዋል። ከሰዓት ደግሞ ቢያንስ ለአንድ ሰዓት ያህል ጫት ቤት ተሸጉጬ እየቃምኩ ካያዬን ካልሳብኩ ቀሪው ጊዜ ሲኦል ይሆንብኛል። ለዚህ ነው ቃላቸውን ጠብቄ ከቤት ሳልወጣ መዋሌ። በሁለተኛው ቀን መኝታው ውስጥ እንዳለሁ ብርድ ብርድ ይለኝ ጀመር። አንዘፈዘፈኝ፣ የአይኔ እምባዮች ተገለባበጡ። የማይ ሁሉ በስስ ጉም የተሸፈነ ውስብስብ ስዕል ሆነብኝ። እምባዬ በአይኔ ሙሉ ግጥም አለ። ከዚያ በላይ ቃሌን መጠበቅ አልቻልኩም። ከመኝታዬ ወርጄ ኮረኮንቻማና ቀጭኗን የሰፈራችንን መንገድ ይዤ ወደ መጠጥ ቤት ሳመራ በሕልም እንጂ በእውን ያለው አልመሰለኝም። ቃል መግባትና መፎከር፣ ያሉበትን እውነታ ማውገዝ፣ ግን ደግሞ የተግባር አቅጣጫ ማጣት መለያዎች ሆነው ነበር። ይህች ደብዳቤ ባህር ማዶ ከሚኖረው ጓደኛዬ ከይስሐቅ ነበር የደረሰችኝ። ያኔ ታጥፋ ከኮቴ ደረት ኪስ ውስጥ እንደኖረች ይኸው 3 ዓመት ሞላት። እኔ ከዩኒቨርሲቲ በክብር ስመረቅ ይስሐቅ ደግሞ በውጤት ከኔ ቀጥሎ ሁለተኛ ነበር። እንደ ሁላችንም በሱሱ የተጠመደና ውሎ ከኛ ጋር ቢሆንም 3ኛ ዓመት መጀመሪያ ላይ ባላወቅነው ምክንያት ድንገት ሱሱን እርግፍ አድርጎት፣ ዱካክ፣ የልማድ ጫና፣ ህመም ወዘ ተፈጽሞ አላስቸገሩትም። በሁኔታው ሁላችንም ተገርመን ነበር። ሰው እንዴት ስር ከሰደደ ችግር ድንገት ተነስቶ በቀላሉ ይላቀቃል? ዛሬ መልስ ያላገኘሁለት ነው። ያኔ ታዲያ ሁላችንም እንዴት ተሳካልህ ስንል ጠይቀነው ነበር። የህይወቴ መርከብ መሪው እኔ ነኝ። ደስ ባለኝ ጊዜ መርከቢቱን ወደ አሻኝ አቅጣጫ መምራት እችላለሁ። አቅጣጫ ነፋስ አይወስነውም። ስለዚህ ደስ ባለኝ ጊዜ መርከቤን ወደ ትክክለኛ መንገድ መርቻታለሁ ብሎናል። ግን እንዴት ሆኖ ነው ሰው ባሻውና በፈለገው ሰዓት ህይወቱን ወደሚፈልገው አቅጣጫ የሚመራው?
በወቅቱ ግራ ገብቶን ነበር። የአሜሪካ ዩኒቨርሲቲዎች የስኮላርሺፕ ድል እንዲሰጡት ይጻጻፍ ነበርና ፈቅደውለት እንደተመረቀ ወዲያውኑ ወጣ። ጥሩ ውጤት ማምጣቱ ይማርበት በነበረው ዩኒቨርሲቲ መምህር ሆኗል። የኔ ስም ግን ካፉ ተለይቶ ታውቅም አሉ። ጠንካራ ባለሙያ ነው። አቤት ጭንቅላቱ! ግን ምን ዋጋ አለው ያችን ነገር ካልወሰደ? አቦ እርሱ ካያና መጠጡን ወስዶ የሰራው ስራ ጤነኛ ከሰራው ይበልጣል። የውቀቱ ብዛት ነው ይባላል እንደዚህ ያደረገው። ወዘተ በመስሪያ ቤቱና መኖሪያ ያከባቢ ስለኔ የምትሰጡ አስተያየቶች ነበሩ። ለማንኛውም ማስተያየት ግድ የለኝ። መጠጣት፣ ማጨስ፣ መቃም የመኖሪያ አካል ሆኗል። ይህን ደግሞ ያልተቀበለ ህብረተሰብ አለ። አለመቀበል መብቱ ነው። ነገር ግን ይህ ግዙፍ ህብረተሰብ የሚባለው አካል እኔ ውስጥ ካሉት ህጸጾች ነፃ ነውን? እኔን ከስህተቶቼ ጋር የፈጠረ አይደለምን? አንጋፋዋ የይርጋለም አጠቃላይ ከፍተኛ ሁለተኛ ደረጃ ትምህርት ቤት ካስፈተነቻቸው የሁለተኛ ደረጃ መልቀቂያ ተፈታኞች መካከል በሁሉም ትምህርቶች ኤ አምጥቼ ወደ ዩኒቨርሲቲ የገባው የመጀመሪያ ተማሪ ነኝ። አባቴ እዚያው ትምህርት ቤት የኬሚስትሪ መምህር ነበር። ጎበዝ መምህር። ሁለት ክፍሎችን በአባቴ ተመሪያለሁ። ዊንስተን ሲጋራውን ከጠመኔ እኩል ባናት ባናቱ እያቦነነ ነበር የሚያስተምረው። እንኳን እኔ ጓድ ካስትሮ፣ ኪም ኢልሱንግ፣ ሌኒንና ማውም ያጨሱ ነበር። የአብዮቱ ባቡሮች ነን እንጭስ እንጂ ይላችኋል ርዕሰ መምህሩን። እያንደ ልቡ ስለሚሉት ያሻውን ይናገራል። አባባ ከመጠጥ ጫትና ሲጋራ ጋር እንዴትና ለምን እንደተጎዳኘ ጠይቄዋለሁ። ያኔ እጅግ ባዘነና በተከዘ መንፈስ ውስጥ ሆኖ ያጫወተኝ ፈጽሞ አረሳውም። የአፓ መምታት ስትጀምር ሺሻ ተራራ ላይ አምስት ሆነን ተደበቅ። ገበሬው ምግብ ያቀርብልን ነበር። ጉድጓድ ቆፍሮ እንጨት ተረብርቦ ሕይወታችንን አድኗል። ልባችን ደምቶ ደማችን እንደመከል ሆኖ የምህረት ጥሪውን ተቀብለን ተራራውን ለቀን ወረር። ገሚሱም እምነቱን ሽጦ ላይኖር በባሌና ሙያሌ በኩል ሸመጠጠ። ገሚሱም ሞተን ያህል ነገር ተጋፍጦ የሰሜኑን መንገድ ተያያዘው። ከደመኛዬ ጋር እንደኖር ያስገደድከኝና ያለ እምነት ያኖርከኝ ልጅ አንተ ነህ። አባባ እኔን ባይወልድ ደመኛዬ ያለውን ስርዓት ሊዋጋ ያን እንኳ ባይችል ቢያንስ አብሮት ላይኖር ነበር ፍላጎቱ። ግን ጨቅላ ራስ ጥሎ እምነቱን ተከትሎ ሊነጉድ ድፍረት አጣ። እናም ጫካ ውስጥ እንቅልፍ እንዳይዘን ስቃያችንን እንዲያስረሳን ስንል ጫት ለመድ፣ ሙቀት እንዲሰጠን ሲጋራ መሳብ ጀመር። ይርጋለም ስንገባ በሽንፈት ለተሰበረው ልባችን ጠጋኝ ሆኖን ነበር። እርሱ ባይኖር ኖሮ ምን እንሆን ነበር? ግን ከእምነታቸው ይልቅ ሕይወታቸውን አስቀድመው ለባራጋራቸው ያደሩትም ቢሆኑ ከሱስ አላመለጡም። እየጠየቀ እረፍት የሚነሳቸው ህሊና አለና ያ ያስበው ያልተሳካለት ትውልድ አብላጫው በዚህ ውስጥ እያለፈ ነው። ያለም የነበረውን ዓለም በጫት ምርቃና በሲጋራ ጉም በመጠጥ ስካር ሊያመጣ ይታትራል። ልጄ ሽንፈቴ ነው ወደዚህ አመጣኝ ያለና አባባ ስቅስቅ ብሎ አለቀሰ። እኔም ስለዚህ ጉዳይ ላለነሳበት ለራሴ ቃል ገባሁ። አመሻሽ ላይ ጥንብዝ ብሎ ይመጣል። ቤተሰቡን ግን ክፉ አይናገርም፣ አይረብሽም። ፖለቲካውን፣ ጥላቻውንና ለዘመኑ ያለውን ንቀት ድራማዊ በሆነ መንገድ ይገልጻል። ጭራሽ ሞቅ ብሎ ሲመጣ ደስ ይለናል። ያለዚያ ግን አንገቱን አቀርቅሮ ይተክዛል ወይም ዳጉስ ያለ መጽሐፍ ውስጥ ይመሰግና ጭልጥ ብሎ ይቀራል። እንደዚያም ሆኖ አባቴ አንድም ቀን ሲጋራ፣ መጠጥ ወይም ጫት እንድገዛ ልኮኝ አያውቅም። እንዲሁም ገዝቼ የለ ልምጣ ስለው ቆጣ ይልና አንተ እዚህ ውስጥ የሚያገባ ነገር የለም፣ ይሄኛ ጉዳይ ነው ይለኛል። በወቅቱ ምን ማለቱ እንደሆነ ግራ ይገባኝ ነበር። ግን አባባ በመንፈስና በአካል ያከበረኝ ቢሆንም ይህ ለብቻው በቂ አልነበርም። ይህንን ፍላጎቱን ራሱን በማክበር አልገለጠውምና የእርሱ ልማዶች ወደ እኔ ለመምጣት ያገዳቸው አልነበረም። ከፍተኛ ውጤት አምጥቼ ከአዲሶቹ የስዳማ አስተዳደር አካባቢ ባለስልጣናት እጅ ሽልማቴን የተቀበልኩለት አባባ በደስታ ሰከረ። ከየትኛውም የዘመኑ ጥላቻ ነጻ ሆኛለሁ፣ አሸናፊትም በልጄ ውስጥ አይቻለሁ፣ መጠጣት መቃም ማጨስ ትቻለሁ ብሎ በይፋ አወጀ። ባህሪ ሁሉ ተለወጠ። ኃይለኛነቱና መለኛነቱን እርግፍ አድርጎ ትቶ ቁም ነገረኛ ሰው ወጣው። ስለ ጸባዩ ለውጥ ለጠየቀው ሰው ሁሉ የሚሰጠው መልስ ያስገርመኝ ነበር። ልጄ በስኬትና በውጤት ውስጥ ሲያሸንፍ እያየሁ የምን ሽንፈት? ሰርቶ ማሳካት የሚችል እንደኔ የተሸነፈ ሳይሆን የሚያሸንፍ ትውልድ ተፈጥሮ ሳይ የምን መሽመድመድ? ይል ነበር። እንዲያ እየተፈለቀለቀ ነው እስከ አዲስ አበባ ድረስ ሸኝቶኝ በደስታ የተመለሰው። ከዚያች ዕለት በኋላ አባባ ከነበሩበት ደባል ሱሶች ሁሉ ተላቆ በተለያዩ ማህበራዊ ጉዳዮች ላይ ግንባር ቀደም ተሳታፊ በእውቀቱ ብቻ ሳይሆን በውሎ አርአያ ሆኗል። ካምፓስ በተለይ ለኛ ዲፓርትመንት ተማሪዎች አስጨናቂ ይመስለኛል። አንዱን ውጥረት ሲያልፉ ሌላው ይተካል። ፉክክሩ ከባድ ነው። ብዙዎች ሌሊቱን በጥናት ትጋት ለማሳለፍ ሲሉ ጫትና ሲጋራን ይጠቀማሉ። እነርሱ ከኔ የተሻለ ረጅም ሰዓት ማጥናት ይሆንላቸዋል። በዚያ ላይ ፊታቸው ከውጥረትና ስጋት ነጻ ሆኖ አየዋለሁ። ፋዘሩን አላየው ያንን የሚያህል መጽሐፍ አጭዶ የሚያድረው ይህችን እየቃመኮ ነው። አቦ ዩኒቨርሲቲውን ስትሻገር ትቶዋለህ
እስከዚያ ግን አማራጭን ሁሉ መጠቀም ነው ብሉኛል የሁለተኛ አመት ተማሪ የሆነው ዮሴፍ ያገሬ ልጅ። እርሱ ያንን በመጠቀሙ ስራው የተቃናለት መሆኑን ነግሮኛል። አገሩን የሞላው ልባን ጠልጠይ ድርሰት የመርምርና ጥናት ወረቀት በምን እየተሰራ ይመስላል? አዳሚ የምትደረድረው ኤ ከየት የመጣ መስሏል? ያለቂማ ኤ ሃይ ስኩል ቀረ እያለ አግባብቶኛል። አባባም እኮ ጫቱን ሲይዝ እንኳን ለማንበብ ለማየት የሚያስፈሩ መጻሕፍትን ባንድ ሌሊት ጭልጥ አድርጎ እንደሚያደርውቃለሁ። ስለዚህ የዮሴፍን ሐሳብ ለማጣጣል የሚያስችል መረጃ የለኝም። በወቅቱ ተማሪው በስነ ልቦናው ጠንክሮች ግሮቹን በራሱ እንዲወጣ የሚያስችል የስነ ልቦና እርዳታ አለ በሚያስብል ደረጃ ላይ አልነበረም። ዩኒቨርሲቲው ለዚህ የተዘጋጀም ነበር ማለት አይቻልም። ዛሬም ስለመኖሩ ተጠራጥራለሁ። ለብዙዎቻችን ጫት፣ ሲጋራ፣ መጠጥ፣ ሽሻ የስነ ልቦና ጥንካሬ የሚሰጡ ሆነውልን አልፈዋል። እየቃምን ስናጠና አድረን ለፈተና እንቀመጥ ነበር። የተሻለ ውጤት ቢኖረንም ውጤቱ የሰራችንና የተፈጥሮ ችሎታችን ሳይሆን በጫት ትጋት ምክንያት የመጣ እንደሆነ እናምን ነበር። ስኬቶቻችን ሁሉ ለነዚህ ንጥረ ነገሮች ሰጥተን ብዙዎቹም ይህንን መንገድ እንዲከተሉ አድርገናል። በግቢው የኛ የጓደኞች ቡድን ጎበዝ የሚባል አይነት ቡድን ስለነበር በጣም የሚበዙት የግቢው ልጆች እኛን ለመከተል እየባዘኑ አይሆኑ ሆነው ቀርተዋል። ዶሮ ማነቂያ፣ አፍንጮ በር፣ ካዛንችስ የቀለጡት መንደሮች የኛ ግዛቶች ነበሩ። አንዳንዶቹ መምህራኖቻችንም አብረውን እዚያው ዓለማችን ይቀጩና ጧት ክፍል እንገናኛለን፣ እናጠናለን፣ እንቀማለን፣ እንጠጣለን፣ እናጨሳለን። በተርሞቹ መጨረሻ ውጤቱ ሲለጠፍ ስማችን ከመጀመሪያዎቹ ተርታ ወርዶ ያውቅ። ይህ በራሱ በበርካታ ወንዶችና ሴቶች ተማሪዎች ላይ ያሳደረው ተጽዕኖ ነበር። ምክንያቱም የሚነገርና እንደ ብርቅ የሚወሰው የነበረን ጠንካራ የትምህርት መሰረት ሳይሆን አሁን ያለንበት የደባል ሱሶች ስረኛነታችን ነው። ላስገኘነው ስኬት አደገኛ ጾች ያበረከቱት አስዋጾ ነው ጎልቶ የሚተረከው። እኛም ብንሆን ይህን አባባላቸው እናረጋግጥላቸው ነበር። ይህን አደገኛ መንገድ የተከተሉ የዋሆች በሱሶች ተዘፍቀው ያላቸውን እንኳን አጥተው ከካምፓስ ይባረሩ አይተናል። ከአራት ዓመታት ቆይታ በኋላ በጥሩ ውጤት ተመርቄ ስወጣ እኔን ለመቅጠር ሲሻሙ የነበሩ መስሪያ ቤቶች ብዛት እና ላይ ናዝሮት ነበር። በጥሩ ደሞዝ ተቀጥሬ የራሴ ኑሮ ለመምራት ጊዜ አልፈጀብኝም። ስራዬን በብቃትና በጥራት በመስራት ጥሩ ክብርና እውቅና ባገኘም ገቢዬንና ወጪዬን ማመጣጠን አልተቻለኝም። በየቀኑ መጠጣት፣ መቃም፣ ማጨስና ለመኖር መብላት ነበረብኝ። ስለዚህ ገንዘብ አልበቃ እያለኝ ተቸገርኩ። በትርፍ ሰዓት ስራ የሚከፍለኝ ገንዘብ ደሞዜን የሚስተካከል ቢሆንም እርሱም ተጨምሮ አልቻልኩትም። ጠዋትና ማታ ተጠጥቶ ሲጋራና ካያ ተጭሶ ከሰዓት ሙሉ ዞርባ ተቅሞ እንዴት እርካታዬና የህይወቴ ማዕከሎች ሱሶች ይሆኑ? ማርታን የተዋወቅኳት ካምፓስ ነው። ጎበዝ ነው የተባለ ወንድ የራስ ለማድረግ ለጊዜውም ቢሆን ለመጎዳኘት ከእርሱ ጋር ወጣሁ ብሎ ጉራ ለመንዛት ወዘተ የሴቶች ርብርብ ራሱን የቻለ ፈተና ነው። ማርታ በራሷ የምትተማመን ልጅ ስለነበረች ከዚህ ዘፈን ማዶ ናት። የቀረበችኝም ለመረዳዳትና ለመደጋገፍ አብረን እንድናጠና ባጭሩ ለጓደኝነት ነው። ወደ ምን የሄድባቸው ቦታዎች ሁሉ ትሄዳለች፣ ግን የምናደርጋቸውን ነገሮች አታደርግም። አብራን ትጨፍራለች፣ ግን አትጠጣም። የኋላ ኋላ ከማርታ ጋር የነበረኝ ጓደኝነትና መላመድ ፍቅር ሆኖ አረፈ። ተመርቃ እንደወጣች በአንድ የግል ተቋም ስራ ጀመረች። አንድ ቀን ምሽት ላይ 5 ኪሎ አካባቢ ተቀጣጥረን ቢራዘን እየጠጣን እያለ ማርታ ትን ሊያስብለኝ የነበረ ሐሳብ አነሳች። እንጋባ አለች። ሳቄን መቆጣጠር አልቻልኩም። ሰው የቱንም ያህል ቢዋደድ እንደው በባዶ ሜዳ ይጋባል እንዴ? በዚያ ላይ እንደኔ ያለ ሸክመ ብዙ ሰው እንዴት ሚስት ያገባል? ወይስ ትዳር ቀልድ ነው? አንዳንዴ እኮ ማርቲ በራስ መተማመንና የህሊና ንጽህና ትታደል እንጂ ከኛ የባሰች እብድ ናት። አሁን እኔን ለማግባት ከመወሰን በላይ እብደት አለ? ምን ያስቃል? አለች ማርታ ኮስተር ብላ። እንዴት አልስቅም ማርቲ። አንደኛ ነገር ወደ ትዳር ለመግባት ለውሳኔውም ሆነ ለሌላው በደንብ ማሰብ ያስፈልጋል። ሁለተኛ እኔ እንዴት ትዳር ልይዝ እችላለሁ? ማለቴ ብዙ ዝግጅት ያስፈልጋል። በዚያ ላይ ከነዚህ ኮተቶች ጋር እንዴት? ያልኳት ተደነባብሬ። እርሱን ለእኔ ተወው፣ እርግጠኛ ነኝ ከእኔ ጋር ስትሆን ሁሉንም ነገር ትተወዋለህ አለችኝ። በጣም ብዙ ባለትዳሮች እንደኔ አይነት ችግር እያለባቸው በትዳር ውስጥ ናቸው። ከራሴ አልፎ ሌሎችን መበደል አይኖርብኝም ማርቲ፣ ስትበደይ ማየት አልፈልግም፣ የለብኝም ብዬ ሞገትኳት። እኔ እንደ ሌላዋ ሴት አይደለሁም፣ እኔ ማርታ ነኝ። ትዳር በራሱ ትልቅ ትምህርት ቤት ነው፣ በተለይ ለመማር ፈቅደው ከገቡበት። ስለዚህ እኔም አንተም በየዕለቱ እንማራለን። ደግሞ ሁሌ እኔ አይረቤ ነኝ አትበል፣ እንዴት አይነት አሪፍ ልጅ እንደሆንክ አንተም ታውቃለህ። አንዳንድ ነገሮችን ማስወገድ ጊዜ ሊወስድ ይችላል። ሱሶች ቀላል ናቸው ማለት አይደለም፣ ፈጽሞ ቀላል አይደለም። ግን አሁን ከፊታችን ያለው ትምህርት ቤት ተምረን ከወጣንበት ትምህርት ቤት እጅግ ሰፊ ነው። ማርቲ ምልስ አታጣም፣ ሐሳብ አይነጥፍባትም።
ሽንፈትን ፈጽሞ አታውቅም። ጥያቄዋ ተደጋገመ። ጨቀጨቀችኝ ብዬ ማርቲን አልሸሸዋትም። እንዳይሸሸዋት የሚያደርግ ኃይል አላት። የቤተሰብን ክብር አውቃለሁ፣ አምንበታለሁ፣ መተሳሰቡ አንዳች ውበት አለው። ማርቲ ደግሞ ከነ ስህተትና ከነ ግሳንግስህ ላግባህ አለችኝ እንጂ ቅድመ ሁኔታዎች አላስቀመጠችም። ግን ደግሞ ማን ያውቃል፣ እርሷ ያለችው የህይወት ትምህርት ቤት ሸክሜን ያወርድ ይሆናል። ሰፋ ያለ ቤት ተከራየን። ከመስሪያ ቤት የረዥም ጊዜ ብድር ወስጄ በቅድ ለማሰናዳት ኃላፊነቱን ለወሰደች ማርታ አስረከብኩ። ከዚህም ከዚያም ካሰባሰበችው የእርሷ ገንዘብ ጋር አድርገን ሶፋ፣ አልጋ፣ ብፌና ጥቂት የኩሽና ቁሳቁሶችን ገዝተን ኑሮን መሰረትን። ከማርታ ጋር አብረን መኖር በጀመርንባቸው ጥቂት ሳምንታትና ወራት ውስጥ ሱሶቼን እርግፍ አድርጌ ልተሞክር ያለሁ። በተለይም ሲጋራና ካዮ የሚተው አልሆኑልኝም። ስራዬን በሙሉ ትኩረትና ጥረት ለመስራት የግድ ሱሶችን ማሟላት ይኖርብኛል። ሌላው ቀርቶ በአግባቡ ለመመገብና ሰውን ለማናገር እንኳን የሱሶቼ ምስ ማድረስ ይኖርብኛል። ያለዚያ የአለቆቼን ትእዛዝ በአግባቡ መረዳትና መቀበል ይሳነኛል። አለቃዬ አቶ ማህደረ ቃል ጥሩ ሰው ናቸው። ጥፋትን ብቻ ሳይሆን ከጥፋቱ ጀርባ ያለውን እውነታ፣ ድክመቶችን ብቻ ሳይሆን የድክመቶችን መሰረት ለመረዳትና ለማከብ የምጥሩ ሰከን ያሉ ሰው ናቸው። በተደጋጋሚ ብሯቸው አስጠርቶ ሱሶችን በተመለከተ ሊያናግሩ ይሞክሯል። በስራ የፈጠርክብን ችግር የለም። ነገር ግን አንተ በራስ ላይ የምትፈጥራቸው ጉዳቶችና ችግሮች እየበዙ ከመጡ ሁላችንም እንጎዳለንና አስብበት ብለውኛል በተደጋጋሚ። እንደ ቀልድም እንደ ማግባባትም እያደረጉ ሊቀርቡኝ ጥረት አድርጓል። ስር የሰደደ ማህበራዊ ችግርም እንዳለብህ እንረዳዳ እንጂ ለምን ብቻን ትጎዳለህ ብለውኛል። በጉዳዩ ላይ ለመነጋገር ሳልፈቅድ ቀረው እንጂ ማርቲ ቤት ማስዋብ፣ በጥንቃቄ ጣፍጠው የተዘጋጁ መብሎችን በየለቱ ማቅረቧን፣ በፍቅር ረታ ሱሶችን ለማስጣል ያደረገችው ጥረት የፈየደላት አንዳች ባለመኖሩ እየተከፋች መጥታለች። በተለይም ቤቱን በአበራካችን ክፋዮች አድምቀዋለች። ቅዱስን ስንወልድ ሱሶችን ትተዋለህ አይደል? አዎ ማርቲ፣ አዎ ተዋለሁ። ከልጅ በኋላማ የኛ የምንለው ዓለም የት አለና ያልኳት ከልቤ ነበር። ልጄ ከተወለደ በኋላ ራሴን ላልጥል ቃል ገባውላት፣ ሁዷን እያሻሸው። አንተ ጋር የቆም ፍቅሬ፣ በቃ በል ቁረጥ። እሺ እናቴ፣ እቅፍ አድርጌ ከደረት ያስጠጓት። ቅዱስ ተወለደ። የአልኮል ሽታ፣ የጋያ ግልማትና የሲጋራ ትንፋግ እያጠነው አደገ። ቃሌን አላከበርኩም። ቃልዬ ስትወለድ ሁሉንም ነገር ትተወዋለህ አይደል? አዎና፣ አዎ እተወዋለሁ። ቀድሞም ቃሌን አለማክበሬ ይኸው የምገባበት አሳጥቶኛል። እተወዋለሁ ማርቲ አልኩኝ። ጸጸት ውስጤን እያጋየው ከዓይኖቼ የምንጠባጠቡት እንባዎቼ ብትን ጸጉሯን አራሱት። የማርቲ ምኞት ሴት ልጅ መውለድ ነበር። በተለይ ሴት ልጅ አባቷን ትረታለች ስለሚባል ሴት ልጅ እንድትወልድ ተመኝታ ስሟን አዘጋጅታ ጠበቀች። በተለይም ቃሌን እንድጠብቅ ለማሳሰብ ስትል ጭምር ቃል ኪዳንን ጠበቀች። ግን ያልጠበቀችው ሆኖ ወንድ ልጅ ከነቃጭሉ ዱብ አለ። ሁለተኛውን ልጃችን ነሆንም እንዲሁ ሺሻ በሚሸት ጉያና እንደ ጥቅርሻ በጠቆረ ከንፈር ተቀበልኩት። የማርታ ቅስም ደቀቀ። ከነኮቶቶቼ ትዳር አልመስረት ይቅርብኝ አትችዩም አልከኝ። አቅሜን ለካሁ። ፍቅር ተጨመረበትና የምችል መሰለኝ። ሱሶቼም በፍቅርና በብልሃት ልረታ ተነሳሁ። ሳልችልም ቀረሁ። ልጆቻችንም ጨመርኩበት፣ አልሆነልኝም። ሳሙኤል ይቅር በለኝ ብላ እግሬ ላይ ተደፋች። ስለ እኔ ይቅርታ ጠይቃ በይቅርታ ቀጣችኝ። ነገር አለሙ ተደበላለቀብኝ። ከእግሬ ላይ ያነሷት። ሱሶቼን ረትቼ ቤተሰቦቼም ባላኮራም ግን አንድ ነገር ማድረግ እንዳለብኝ ተሰማኝ። ለእኔም ለእነርሱም ጥሩ ነገር እርሱ ነው ትቻቸው መሄድ። ኖሬ ምን አድርጌላችኋለሁ? ምንም። ሱሶቼ በፈጠሩት ጣጣ የማወጣው ገንዘብ የእኔን ደሞዝና የትርፍ ጊዜ የሥራ ክፍያ ጨምሮ የማርታንም ይነካል። ስለዚህ ምን እሰራለሁ እዚህ? ውሳኔን ልነግራት ድፍረት ባላጣም ለምኞቷ፣ ለቅንነቷ የሚከፈላት ውረታ ይኸው መሆኑ አሳዘነኝ። እንደ አባት ባልንከባከባችሁ፣ እንደ ባል መከታ ባልሆን፣ እንደ ትዳር አጋር ሐሳብና ብርታት ባላዋጣ ቢያንስ ሰላም አልንሳችሁ። የጠነባ ትንፋሼን እየነዛሁ ክብራችሁን አልደፍጥጥ። ጤና ሁኑልኝ። እኔ የተሸነፍኩ ከንቱ ፍጡር ነኝ፣ ልሂድ ብዬ ስሚያቸው ልሰናበት ተነሳሁ። ዓይኖቼ ጣሪያና ግድግዳው ላይ ተንከራተቱ። ከብፌው አናት የተሰቀለው ትልቁ የምረቃ የፎቶግራፍ ምስሌ ጥቁር ካባና ኮፍያ የወርቅ ሜዳሊያ እንዳንጠለጠለ ፈገግ ብሎ አየ። ፈገግታው የሹፈት ይመስላል። ፈራሁት። ከ800 በላይ የፍልስፍና የሳይንስና ታሪክ መጻሕፍት የተገጠገጡበት መደርደሪያ እንደ ቋጠኝ ተነድሎ እየተንከባለለ ሊጨፈልቀኝ ሲመጣ ያየው መሰለኝና ቶሎ ብዬ ቤቱን ለቅቄ ወጣሁ።
ከኋላ የማርታ የተማጽኖ ድምጽ ቢከተለኝም ፊቴን ወደ ኋላ አላዞርኩ። ለሁለት ቀናት ያህል አልቤር ጓደርኩ። በሶስተኛው ቀን በ400 ብር ሁለት በሁለት የሆነች ክፍል ተከራይቼ ገባሁ። ፍራሽና ስስ ብርድ ልብስ ከሾላ ገበያ ገዛሁ። እንደገና የብቸኝነት ህይወት ተጀመረ። በርግጥ የሌሎች መብት ጎዳለው ከሚል መሳቀቅ ነፃ ወጥቻለሁ። እንደፈለኩ አመሻለሁ። ተንገዳግጄ በገባ በነዚያ መሆን የሚያስን የለም። ግን በሰዎች የተሞላች ዓለም ውስጥ ብቻዬን የሆንኩ ያህል ይሰማኛል። ምንም በመጠጥ ግርዶሽ ብከለልም፣ ባሽሽ ጉም ውስጥ ብንሳፈፍም፣ በጫት ተራራናት ብቆምም፣ በዚህ አጀብ ውስጥ ሾልካ ልብን ጠቅ የምታደርግ እውነት አለች። ብዙ ሰዎች በፍቅርና በታላቅ አክብሮት ይፈልጉሃል፣ አንተ ግን ስፍራው ላይ የለህም የሚል ድምፅ ይረብሸኛል። ከቤቴ ከወጣሁ በኋላ ገንዘብ ፈጽሞ ሊበቃኝ አልቻለም። አቤት ባለቤቴ የቻለች ጉድ! የሲጋራ ብድር፣ የጫት ብድር፣ የምግብ ብድር፣ የማሪዋና ብድር፣ የቤት ክራይ ብድር፣ የቀን ብድር፣ የሌሊት ብድር፣ የህይወት ብድር፣ ሁሉም ክፈል እንጂ ይሉኛል። ዙሬ በሙሉ በጫትና ረብሻ ተሞላ። ብድሮቼ መመለስ አልችልም። አባቴ ብድሮን እንድመልስ ይጠይቀኛል። ድግሬ፣ ሀገሬ፣ ሕፃናት ልጆቼ፣ ባለቤቴ፣ እኔ ገናም እየተበደርኩ ነው። አንድ ዕለት ወደ ተከራየሁበት ቤት ስመለስ በሩ በሌላ ቁልፍ ተቆልፎ ጠበቀኝ። ባለቤቷን ስጠይቃቸው ሁለት ወር ሙሉ ፈጣሪን ፈርቼ አቆየው። ቁራቅም ቦ ቢሸጥ እንኳን የሁለት ቀን ኪራይ አንድም ቀን አያሳድርህም። ሙልጭን ከመውጣ ብዬ በመያዣነት አስቀምጨዋለሁ አሉና አባረሩኝ። ምግብ ወደሚቀልቡኝ እትዬ ሳራ ዘንድ ጎር አልኩ። ባለ ዲግሪ ባለ ሥራ ነው ቢሉኝ መቼም ሰው አይሞላለት ነገ ያመጣል እያልኩ ያመልህን ሸጋነት አይቼ ዝም አልኩ። አሁን ግን ከዚህ በላይ አንተ መቀለብ ልክ አይመጣም፣ ያለዚያ በእንተ ማርያም በለኝና ለማርያም ስል ቁራሽ ልመጽውትህ ሰላም ሁን አሉና ወደ ኩሽናቸው ዘለቁ። ምሳውን ሊመገብ የተገጠገጠው ሰው ሁሉ አይን እላይ ላይ አረፈ። ለማደሪያ ያልሆንኩ፣ ለገዛ ወዴ ያልሆንኩ ከንቱነቴ ውስጤ ዘልቆ ተሰማኝ። የባዶነት ህመም ምን እንደሚመስል አየሁት። ሁሉ ነገር ባዶ ሲሆን ከእግር ስር ባዶ፣ ካናት በላይ ባዶ፣ የሚያዝ የሚጨበጥ ሲጠፋ፣ ራስን ለመግለጽ ማንነትም ቋንቋ ሲጠፋ፣ ከዚህ በላይ መፈጠርን የሚያስጠላ ምን አለ? ቀድማ ጭል ጭል ትል የነበረችው በራስ መተማመኔ ብን ብላ ስትጠፋ ተሰማኝ። እትዬ ሳራ የዚህን ሰው ምሳኔ ይችላለሁ ሳይበላ ይመለስ የሚል ጎልማሳ ድምፅ ከኋላ የተሰማ ዞር ብያየሁት ፈጽሞ አላውቆ ከብድር ተራ ወደ ምጽዋት መቀመቅ ወረዱ። መመጽወት ማለት ምን ማለት እንደሆነ ያውቋል። ክብርን፣ ማንነትን፣ ኃይልን፣ የመኖርን ወዝ በሙሉ አሳልፎ መስጠት ማለትም አይደል? መመጽወት የጀመረ ሰው ምን ቀረው? ለመኖር ሲል ልባዊ ኩራቱንና ብኩርናውን መሸጡ አይደል? አገሬ ከመጽዋት እንዳወጣት ተስፋዋን እኔ ላይ ጥላ አስተምራ ለዚህ አብቅታኛለች። ሸልማኝ አክብራኝ ለመንበሩ አጠርታኝ ሳለ እኔ ግን ቁልቁል እየተምዘገዘግኩ ከልመና ተራ ተገኘሁ። ሆዴ ከረሃቡ ተግብ ይልም ብርዱ ያንዘፈዝፈኝ ጀመር። ያፋሽከኛል፣ አይኖቼ በእንባ ተሞልቷል። እንደምንም መስሪያ ቤት ደረስኩ። ጋውኔን ደርቤ ከስራ የተሰየምኩ ግን መስራት አልቻልኩም። እጄ አንዳችም እቃ ማንሳት አልሆነለትም። ረዳቶቼ የቻሉትን ያህል ሊረዱ ሞክሯል፣ ግን ስራው የቱንም ያህል መሄድ አልቻለም። ክንፍራቸውን ባዘን የሚመጡ የሥራ ባልደረቦቼ የቃተተ ድምፅ እንዳጀበኝ ስራዬን ልወጣ ተንገታገትኩ፣ ግን አቃተኝ። ጋውኔን በቀስታ ውልቄ ወለሉ ላይ አኖርኩ። የበሩን አቅጣጫ ይዤ እግሮቼን ሰነዘርኩ። ከኋላዬ ባዘን የተሞሉ በርካታ አይኖች ይከተሉኝ ነበር። ከዚያ በኋላ ወደ መስሪያ ቤት አልተመለስኩም። ከቀናት በኋላ ብሔራዊ ቲያትር በረንዳ ስር ነበር ራሴን ያገኘሁት። በግማሽ እውቀት በግማሽ ህመም፣ ሰዎች ሁሉ ተሰብስበው እውቀትህን ያበከትክ፣ ብድርህን የበላ በሚል አስተያየት ያዩኛል። በርካታ ሰዎች ከንፈራቸውን እየመጠጡ ባጠገብ ያልፋሉ። ግን በውድቀት ያዝነው አይምሰላችሁ። ወርቅ ተሸላሚው በወርቅ ሽልማትህ አገርህን ወርቅ ታደርጋታለህ ስትባል ወርቅህን ወደ ዛገ ብረት የለወጥክ ክብረ በላ ማለታቸውን ከግንባራቸው አነባለሁ። አፈር ብላ ያውልህ፣ 50 ሳንቲም ያውልህ፣ 1 ብር በልመና ገንዘብ ተቀበር፣ አትነሳ እያሉ ይወረውሩልኛል። ተጠራቅማ ስትሞላልኝ ቀን ላይ ጫቴን እቅማለሁ፣ ሌሊት ተነስቼ ጠጄን እጎነጫለሁ፣ አመሻሽ ላይ አረቄን ጠጥቼ በየጥጋ ጥጉ ወድቃለሁ።
አንድ ለት ግን እንዲሁ ያላፊ አግዳሚውን አይን ያየሁ ጂንስ ዘረጋ። ሁለቴ ማላውቃቸው ወጥምሾች ፊታቸው በቁጣ የነደደ ጅጊያቸው ወደ ላይ ሰብስበው መጡብኝ። ሰውነቴ የተንቀጠቀጠ ያደፉ ወስደው በቁም ይልቀብሩኝ እንደሆነ እርግጠኛ ነበርኩ። እዞ ለበጎ ነው ሐኪም ያይህና ተተከማለህ ሌላ ምንም አናደርግም ብለው ሊያባብሉ ይሞከሩ። ተተውኝ እንዲሄዱ የተቻለኝን ያህል ተማጸንኳቸው ግን አልቻልኩም። ሁለት እጆቼን ጠርቀመው የዋሊት የፍጥኝ ካሰሩኝ በኋላ በፈርጣማ እጆቻቸው እንደጠፈነጉ ከአንዲት አምቡላንስ መኪና ውስጥ ተከተቱኝ። ነጭ ጋውን የለበሰ ወጣት መድኃኒት የያዘ መርፌ ይዞ ተዘጋጅቶ ይጠብቀኝ ነበር። ይህኔ በፈጸምኳቸው ጥፋቶች ሊፈርዱብኝ የመጡ መስለው ታዩኝ። የመጡት ከየት እንደሆነ ነው ያልተረዳሁት። ከሰማይ ወይስ ከምድር? ማን ነው ፈራጂ? ምንስ ነው የሚፈርድብኝ? ፍርዱ ሞት ከሆነ ግልግል እንኳን አንድ ሞት ሁለትስ ሞት ቢፈረድብኝ ይበዛብኛልን? ወጣቱ ሐኪም የያዘው መርፌ ወደ ሰውነቴ የሥራ ሰረገ። ነፍሴ ወደ ሰማይ የምታርግ መሰለኝ። ከዚያ በኋላ ሁሉም ነገር ባዶ ሆነ። ሻሸመኔ ባደገኛ ጾች የተጎዱ ሰዎች ማገገሚያ ተቋም ውስጥ ገብቼ ወደ ጤንነቴ ለመመለስ በርካታ ወራትን አሳልፌያለሁ። እንደኔ ያለ ለአመታት በሶስት ችግር ውስጥ ያለፈ ሰው ሙሉ ለሙሉ ድኖ ለመውጣት በከባድ ሕክምና ውስጥ ማለፍ አለበት። የስነ አእምሮ፣ የስነ ልቦና፣ የሃይማኖት፣ የማህበረሰብ ሳይንስ ባለሙያዎች ሁሉም አብረውኝ ናቸው። ከስቃዬ ጋር ይሰቃያሉ፣ ከህመሜ ጋር ይታመማሉ። እንደኔው በችግር ውስጥ አልፈው ለስኬት የበቁ ሰዎች እየመጡ ትችላለህ ይሉኛል። ከሱስ ህመም ነፃ መሆን ቀላል አይደለም። በሽታው መርፌ ወግተው ኪኒን አስውጠው በቀላሉ የሚያድኑት አይደለም። ስቃይ አለው። ስቃዩ ደግሞ የስጋ ሳይሆን የነፍስ ነው። ነፍስን ውስጧ ገብቶ ስህተቷን ስብራቷን መረዳትና መጠገንን ይሻል። ህመሙም እንደዋዛ እዚህ ዘንድ ነው ብለው የሚያመላክቱት አይደለም። ስለዚህ ውስጡ ሲኖርም ሲታከሙም ያማል። እንደኛ እንደዋዛ ገብተው ለከፋ ሱስ የተዳረጉት በህመሙም በህክምናውም ምን ነው ሳልገባ በቀረው ይሰኛሉ። ባይገቡበት እሰየው። መግባት ማለት መታመም ማለት ነው። ግን ታዲያ መታከም ግድ ይላል። ዘወትርም ቆቅልሽ የሚሆንብኝ ነገር ነበር። ይኸውም ወደዚህ ተቋም ያመጣኝ አካል ማንነት። ሁሉም ለጊዜው ይህን መናገር አይቻለንም ይላሉ ፈገግ ብለው። ቀኑ እሁድ ነው። ቄስ ፍኖተ ሰላም 6 ሰዓት ላይ መጥተው ጸሎት ካደረጉልኝ በኋላ ቃለ እግዚአብሔርን አካፍለውኝ ሄዱ። ወዲያውኑ ዶክተር ሙሉ ዓለም መጣ። ጥቂት መቶ ብሮችን እጄ ላይ ካኖረ በኋላ ዛሬ ወጥተህ ተዝናንተህ እንድትመጣ ፈቅደንልሃል፣ ጤንነት በመልካም ሁኔታ ላይ ነው አለኝ። ታዲያ ገንዘብ ምን ይፈይድልኛል አልኩት። ስትወጣ የሚያጋጥምህ ነገር አይታወቅም፣ ለመዝናኛውም ቢሆን ገንዘብ ያስፈልግሃል አለኝ። ገንዘቡን ተቀብዬ የተዘጋጀልኝን ጅንስ ስሪና ሸሚዝ ለብሼ የኩየራን የምሽት አየር ተቀላቀልኩ። ከተቋሙ ብዙም ሳርቅ ከአንዲት ቡና ቤት በረንዳ ላይ ኮካኮላ እየጠጣሁ አላፊ አግዳሚውን ማየት ጀመርኩ። አዲሱ ዓለም ተቀበለኝ። ጊዜው እየመሸ ሲሄድ የቡና ቤቷን ባህሪ እየተለወጠ መጣ። የተለያዩ ቀለማትን የሚረጩ መብራቶች፣ ከባድ ሙዚቃ፣ እርቃን ቀረሽ ቆነጃጅት፣ ያበደ ዓለም። መጠጡ መውረድ ጀመረ። ድራፍቱ በጃምቦ ብርጭቆ ይንቆረቆራል። ቢራው በየጠረጴዛው እንደ ቆሎ ይፈሳል። ጠጮች ወንበሮችን እየሞሉ ነው። ውስጤ ሙግት ፈጠረ። አሁን ለአንድ ቀን ባደርገው የወሰድኩት ሕክምና በሙሉ ይናዳል ማለት አይደለም? ደግሞ አንዳንዴ ብዝናናስ ስላሰብኩ። የካያና ሲጋራ ጭስ አካባቢ ማወር ጀምሯል። ወደሚያጨሱ ሰዎች ሄጄ ስጡኝ፣ አለበለዚያ የሚሸጥበትን አሳዩኝ ብላቸው ያላንዳች ጥርጥር ያሳዩኛል። ልቤ ተወጠረ። ልጆቼና ባለቤቴ ናፍቆኛል። አባቴ ናፍቆኛል። ናፍቆት ብቻ ሳይሆን የበዳይነት ስሜት ናላይን ሰቀዞ ይዞታል። በባህሬ ራስ ወዳድና መጥፎ ሰው እንዳልሆን ካውቃለሁ፣ ግን ሱስ ባመጣው ግዴለሽነት ሁሉንም በድያለሁ። ይህን ሳብሰለስል መግቢያና መውጫው ጠፋኝ። እንዲህ አይነት የበደለኝነት ስሜት ሲያስጨንቀኝ ወትሮ መሸሸጊያዬ ያው መጠጥ፣ ሲጋራ፣ ጫትና ካያ ናቸው። አሁንም እነርሱ ማማሩኝ። እነርሱ ደግሞ አሁን አጠገብ ያሉ አስተናጋጇ ቢራ የያዘ ትሪ ይዛ መጣችና ፊቴ ላይ አስቀምጣ ጠርሙሱን ከፈተች። የኔ መቤት፣ ምንም አይነት መጠጥ አላዘዝኩም፣ ተስተናግጄ አብቅቻለሁ፣ አመሰግናለሁ አልኳት። እኔ ታዝዤ ነው፣ ግብዣው የሰው ነው አለችና አስቀምጣልኝ ሄደች። ከተስተናጋጆች ውስጥ ጋባዥን ፈለውኩ። የማውቀው አንድም ሰው የለም። ተወሰወስኩ። እንዲህ ባለ ቦታ ጋባዥም ተጋባዥም መሆን እምብዛም አስገራሚ እንዳልሆነ ያለፈ የሆቴል ልምድ ይነግረኛል። ሁሉም በራሱ ዓለም ውስጥ ነው። ተበሳጭቶ የመጣ ኮረንቲ ካልጨበጥኩ ሞቼ እገኛለሁ ይላል። ተበድሎ የኖረ ካያና መጠጡን ሳብ ሳብ ያደርግና ስቅስቅ ብሎ ሲያለቅስ ይታያል።
በንፍገትና ጦት በደል ውስጥ ኖሮ ድንገት ያገኘ ኢየሱስን ምስ ከመላ በኋላ ያየው ሁሉ ያጣ የመሰለው ቸርነቱ ወሰን ያጣል። ቀናንገቱን ደፍቶ ቃል ትንፍሽ ሳይል የሚውል በእንዲ ያለ ቦታ ምሽት ላይ ታላቅ ዲስኩረኛ ሆኖ ያርፈዋል። መጠጥ ቤት ውስጥ እኔ ራሴ ጽማምና እድሜው ገፋ ብሎ በብስጭት የሚፈላሰፍ ሰው ካየሁ ያለኝን ገንዘብ በሙሉ እስክጨርስ ድረስ መጋበዝ ልማዴ ነበር። እንዲህ አይነት ሰዎች አባቴንም ወይም የአባቴን ጓደኞች ይመስሉኝና ባዘን ጋብዛቸዋለሁ። ስለዚህ የማላውቀው ጋባዥ ሲያጋጠመኝ እንብዛም አልገረምም። ካንድ ከሆነ ጉዳይ ጋር ያመሳሰለኝ ሞቅ ያለው ሰው አይቶኝ ይሆናል ማለት ነው፣ ወይም ድንገት የማውቀውና ሊጋብዘኝ የፈለገ ሰው አለ ማለት ነው። ዛሬ ግን በምንም ስሜት ውስጥ ሆኖ ሊጋብዘኝ የፈለገ ሰው ሳያውቆ ፈተና ከፊቴ የጋረጠ ነው። ስሜቴ ተደበላለቀ። የጥፋትህን ዕድፍ ለማስለቀቅ መልሰህ በጭቃ የምትታጠብ ፍጡር፣ ዛሬም ከንቱነት ያምርሃል። እስኪ ዛሬ እንኳ የሕይወትን መርከብ አንተው ንዳ ይለኛል ላንዱ ድምፅ የጓደኛዬን የይስሐቅን ምስል ለብሶ። ይህን ያልማ መፍራት የለብም። መጠጥም ሆነ ሌሎች ከዚህም በኋላ ቢሆኑ እርሜ ብለህ የምትተዋቸው አይሆኑም። ዘና ማለት አለብህ። ሰው ነህ። የሚያስጨንቁ ነገሮች ለመሸሽ ስትል እንደ ቁስ ብትጠቀማቸው ኖሮ ምንድን ነው? ይልቁኑ ለረዥም ጊዜያት በሕክምና ያሳለፈ መንፈስህና ገላህን ዘና አድርግ ይለኛል ሌላው ድምፅ። ድንገት ቢራውን አነሳውና ወዳፊ አስጠጋው። ባለቤቴ፣ ልጆቼ፣ አባቴ፣ ጓደኞቼ እንባቸው እየተንጀረጀረ ፊቴ ላይ ግጥም አሉ። ሰዋዊ ክብሬ፣ ያለ ቦታ ማደሬ፣ እያለኝ እንደሌለው መከፋቴ፣ ለህመም መዳረጌ በየተራ ፊቴ ላይ ተሰለፉ። በደመ ነፍስ የቢራውን ጠርሙስ ካፌ አርቄ ከጠረጴዛው ጋር አጋጭቼ ያስቀመጥኩ። አይኖች ሁሉ ወደ እኔ ተወረወሩ። ድንገት እንደ ወስፈንጠር ተተኩሼ ቡና ቤቱን ለቅቄ ወጣሁ። መንገዱን በማን ነገር እየተራመድኩ እንደሆነ ሁሉ እንጃ፣ ብቻ አይኖቼ መንታ መንታ የእንባ አንኳሮችን ያዘንባሉ። ለምንድን ነው የማለቅሰው? መልሼ ደግሞ ስቃለሁ። ለምን? እንዴት ወደ ማዕከሉ እንደደረስኩ አላውቅም። ከረዥም ዓመታት በኋላ ለመጀመሪያ ጊዜ የድል አድራጊነት ደስታ በውስጤ ተፈለቀለቀ። የሁለተኛ ደረጃ መልቀቂያ ፈተና ውጤቴን ያመጣው ጊዜ እንደዚያ ተደስቼ ይሆን? ኧረ ስሜቴ እስከዚያም ይብሳል። ሰውነቴን በቀዝቃዛ ውሃ ታጠብኩና አልጋዬ ላይ ጋድም አልኩኝ። የሰው ልጅ ይችላል የሚል ድምፅ ከውስጤ ሰማሁ። ከበርካታ ዓመታት በኋላ ለመጀመሪያ ጊዜ በነፃነት የተሞላች የሰላም ሌሊት አሳለፍኩ። ጠዋት ወደ 2 ሰዓት ላይ ነበር የነቃሁት። ለስላሳ በመሳሪያ የተቀነባበረ ሙዚቃ በግቢ ሁሉ ይናኛል። አይኔን ገለጥኩ። ክፍሌ በተለያዩ ቅርጻ ቅርጾችና አበቦች አጊጧል። ከጽህፈት ጠረጴዛው ላይ በደማቁ ወደ ተጻፈው ጽሑፍ አይኔ ተወረወረ። ሳሙኤል፣ ወደሚቀጥለው የሕይወት ምዕራፍ በድል ተሸጋግረሃል፣ እንኳን ደስ ያለህ ይላል። የምሽቱ መሰናክልና ፈተና የቅንብሩ ምንጭ ገባኝና ፈገግ አልኩ። ከትራስጌ ላይ የስጦታ ወረቀትና በሪቫን የታሸገ አንዳች ነገር አለ። ላይው ጓጓሁ። እጄን ሰደድኩና ቀስ ብዬ ፈታሁት። የተቋሙ አርማ፣ የዶክተር ሙሉ ዓለም ፊርማና ማህተም ያረፈበት፣ ከየትኞቹም ሱሶች ነፃ መሆኔን እንዲሁም በሙያዬ ተሰማርቼ መስራት እንደምችል የሚያረጋግጥ ሰርቲፊኬት ነበር። ከረፋዱ 4 ሰዓት ላይ መጠነኛ የሽኝት ፕሮግራም ተዘጋጅቶልኝ ተቋሙን አመስግኜ ተሰናብቼ ስወጣ ሆዴን ባርባር እያለው ነበር። ስመጣ አሁን ባለውበት የጤና ሁናቴ ላይ አልነበርኩም። ወደ ተቋሙ ስገባ ራሱ ነፍሴን አላውቅም ነበር። ብዙ ኮተቶቼና ሸክሞቼን እዚህ ትቻቸው ከብዙ ስራቶቼ ነፃ ሆኛለሁ። ችግሮቼን፣ ሱሶቼን እዚህ ሳልመጣ በራሴ ኃይል አሽቀንጥሬ ጥያቸው ቢሆን ኖሮ ጥሩ ነበር። አሁን ጎልቶ የወጣው ውስጣዊ አቅሜ ያኔ ኖሮ ያን ሁሉ ዋጋ ባልከፍልና ባላስከፍል ደስ ባለኝ ነበር። አቅሜን እስካጣ ተጎድቼ ስለነበር በሰው ልጅ ተስፋ የማይቆርጡ ሰዎች ሰው ሊያደርጉኝ አመጡኝ። ነፃም ሆንኩኝ። የተቋሙ ተቆጣጣሪና የቅርብ ረዳት ስገባ በስሜ የተመዘገቡትን ጥቂት እቃዎች አስረከበኝ። ይቅርታ ሳሚ፣ ሌላም የተረሳ እቃ አለ አለና ፈገግ እያለ በላስቲክ የተጠቀለለ ደቃቅ ካያ ሰጠኝ። እስከ ወዲያኛው ተፋተናል። ከዚህ በኋላ ለእኔ አንዳች ረብ የለውም ብዬ የግቢውን በር አልፌ የውጭውን ዓለም ተቀላቀልኩት። አሁን የራሴው መርከብ ባለቤት እኔው እንደሆንኩ እርግጠኛ ሆኛለሁ። ከሁለት ዓመት ተኩል ቆይታ በኋላ ብዙ ነገሮች በነበሩበት አይቆዩም። ስራዬን፣ አገሬን፣ መማሬን በድያለሁ።
በፍቅር አሸንፋ ሰው ልታደርገኝ የተሰቃየች ባለቤቴን ፍቅር የራባቸው ልጆቼን በእኔ ውስጥ አልፎ ያለፈ ዘመኑን ሊያሸንፍ የጓጓ አባቴን ብዙዎችን በድያለሁ። አሁን ልክሳቸው ዝግጁ ነኝ። ግን ልጆቼን የት አግኝቼ? ባለቤቴስ የት ትሆን? አባባስ በሕይወት ይኖር ይሆን? እንጃ። አበቃው። ውድ የሰገነት ሚዲያ ቤተሰቦች፣ የሳሙኤል መርከብ የተሰኘው የእውነተኛ ታሪክ ያደመጣችሁትን፣ የተከታተላችሁትን፣ የተመለከታችሁትን ምስል ነበረ። እንዴት አገኛችሁት? ብዙ ቁም ነገር እንዳገኛችሁበት፣ እንደተማራችሁበት፣ እንደተዝናናችሁበት፣ ልባችሁ ተሰቅሎ እንደተከታተላችሁት እስከ መጨረሻው ድረስ እምነቴ ነው። የሰይነሽ ልጅ ከመጀመሪያ እስከ መጨረሻ አብሬያችሁ ቆይታ አደረግኩ። ደራሲው ተሾመ ገብረስላሴን በእናንተ በሰገነት ሚዲያ ተከታታዮች ስም ከልብ አመሰግናለሁ። እንዲህ አይነት ብዙ ቁም ነገር ያላቸው፣ ለሕይወት የሚጠቅሙ፣ ለትውልድ የሚሸጋገሩ ሥራዎችን ስላቀረበልን እጅግ በጣም ከልብ አመሰግናለሁ። በዚህ ላይ ሐሳብ መስጠት ከዚህ በፊት የያዛችኋቸውን ነጥቦች እንደገና ማስተው ይሆናልና ጽሑፉ ላይ ያለውን ሐሳብ በሙሉ እንድትቀበሉ ትመኛለሁ። ለሕይወታችሁ ይጠቅማልና በሙሉ ውሰዱት። በቀጣይ በሌሎች ሥራዎች እንገናኛለን። አዳዲስ የሰገነት ሚዲያ ተከታታይ ተመልካች ካላችሁ ሰብስክራይብ አድርጉና ቤተሰብ ሁኑ። ሰገነቱ ላይ ወጣችሁ ዘና ፈታ ማለት ትችላላችሁ። ነባር የሰገነት ሚዲያ ተከታታይ ተመልካቾቻችን ደግሞ ከዚህ ቀደም እንደምታደርጉት ለወዳጅ ዘመዶቻችሁ ሼር አድርጉላቸው። እያንዳንዱን ፕሮግራም ላይክ ማድረግም እንዳትረሱ እንላለን። በቀጣይ በሌሎች ስራዎች እንገናኛለን። እስከዛው ድረስ የሰዩነሽ ልጅ አብራችሁ ቆይታ አደረኩ። ሰላም።